ከፋሚሊ አሶች ብትባይ ማንን ታሶቻለሽ? አሁን ያለህን ስራ ከመታጣና አሁን ካለች ፍቅረኛ ጋር ከመትለያይ በእውነት ለበሚነካ ነው። ሰላም ሰላም ኢትዮጵያውያን፣ ዛሬ ደግሞ በሌላ ዩቲዩብ ቪዲዮ ተመልሻለሁ። በዛሬ ዩቲዩብ ቪዲዮ ላይ ማንና ማን ይጀላችሁ መጥቻለሁ? ዳኒ ሮያልንና ጽጌ ሮያልን ይጀላችሁ መጥቻለሁ። ከነሱ ጋር አሪፍ ጨዋታ ይኖረናል። እዚህ ጋር አምስት ጥያቄዎች አሉ። ከነዚህ አምስት ጥያቄዎች መሃል ይሄን ጥያቄ ወጣችሁ ቤዚሮ ያለች ራሳቸው የሮያል ጀማ እና ከዚህ ጥያቄ ውስጥ እጣ ይደረሳቸውን ትክክለኛ መልስ ይመልሳሉ ወይ ደግሞ መመለስ ካልፈለጉ እዚህ ጋር ውሃና ጨው አለ። እሱን ላዘጋጅላችሁ ሰዎች። ውሃና ጨው ተስተጣን እና ታዲያ ካልመለስ ተጣጣከለ አሁን መልሰለ ጨጓራችሁ ምንም ነገር ቢሆን አልተጣጣ ምንም ነገር ቢሆን መልሳለሁ። አይው ከዛ ያነገርኳችሁ ነገር ደግሞ ሁለት ጥያቄ ከአምስቱ ጥያቄ ሁለቱ ጥያቄ ያልመለሰ ሰው ከዚህ በተጨማሪ ሻወር ወስደታል። ቀጣዩ ማለት ነው በቃ አንቺ ጫው እንደዚህ ጫው ቁጥ ቆንጆ ነገር ነው። አንቺ ምንድነው? እንግዲህ የዩቲዩብ ተከታታዮቼ አሁን ጨዋታውን እንጀምራለን። ወለ ጨዋታ። እሺ አሁን እንግዲህ እጣ አስነሳችኋለሁ። ከመጀመር ከዳኒ እሺ ሌዲስ ፈርስት ብሏል ዳኒ ወደ ሌዲስ ፈርስት። እሺ አጣ ከዚህ እሺ ጽቁ ኦኬ ለታ አዎ ፍቺና ጥያቄውን ስጪ ለኔ እኔ አነብላችኋለሁ። ወይኔ ቁም ነገር ነው የደረሳት። ትልቁ የህይወት ስኬት ላይ ደረስኩ ምትይበት ሶስት ነገሮችን ጥቀሽ። ትልቁ የህይወት ስኬት ደረስኩ ምትይበት ሶስት ነገር ጥቀሽ። ይሄ ኦሬዲ አስጠጣሽ ጫው። እሺ ሶስት ነገር የተሻለ ትዳር ካለ የተባረከ ትዳር ካለ እሺ አንድ የበጎ አድራጎት ድርጅት ከከፈት ዋው ይሄ በጣም ናይስ ሀሳብ ነው። እኔ ማሰብ ስለሆነ አደግፍሻለሁ በጣም። አዎ ሴቶችን በተለይ ሴቶችን የሚደግፍ ተቋም አንድ ተቋም ይኖረኝ እና ሴቶች ላይ ያተኮረ ሴቶች ህጻናት ላይ ያተኮረ አንድ ድርጅት ቢኖረኝ። እሺ እና ተዋናይ በጣም ፌመስ እና ኮርስ ተዋናይ ሆኜ ስኬት ማማ የሚባለው አለ እሱ ነው ለእኔ ሶስቱ። በአክቲንግ በጣም ታውቀሽ ቺ ልጅ እንዲህ አክቲንግ እንዲባል ማለት ነው። ኦኬ ግን እዚህ ሀገር ላይ በፊልም ኢንዱስትሪው እንደዛ ለመሆን ጥረት ይፈልጋል። በጣም በጣም ጥረት ይፈልጋል። አሁን ላይ ባለው የዳይሬክተር እና የፕሮዲውሰር ጥያቄ መሰረት ማለት ነው። ይህንን እንግዲህ እናንተ አብራሩ ትዘው አብራሩት። እሺ አሁን ወደ ዳኒ እንቀጥላለን። ዳኒ ምን አለ መጥፎ ብደርስ ወይ አንጠ እሺ ኦልሬዲ ደርሶታል። አሁን ያለህን ስራ ከምታጣና አሁን ካለች ፍቅረኛ ጋር ከምትለያይ እሺ ይሄን ጥያቄ ያዙት። እሺ ጥያቄ ከባድ ነው። እንግዲህ አንዱ ማለት የፍቅር ህይወትን ከመጣትና ስራን ከመጣጣ ነው። አሁን ያለህን ስራ ማለት ዩቲዩብን አሁን ያሉትን ሰብስክራይበርስ እንደማጣት ማለት ነው። ሁለቱንም ማጣት ይከብዳል። እሺ አንዱን መምረጥ ወይ ደግሞ መጠጣት። አልመርጥም ብለህ መጠጣት ሲጀምር ከእንደዚህ አይነት ጥያቄ ራሱ መውጣት ያስገርም። ማለት እኔ እኮ አይደለሁም እኮ የወጣሁት ቤዚ ነች እኮ የወጣችው። ቤዚ በዚህም ልክ ኦልሬዲ ጠጣለሁ። እሺ እውነት በል ኦልሬዲ ሁለቱም በነገርሽ ማወዳደር በጣም ከባድ ነው። በጣም ከባድ እንዴ? ግን ኦልሬዲ ስራዬን አስፈልጣለሁ። ከምንም ከራሴን በላይ ስራዬን አስፈልጣለሁ። ከሚስትህም በላይ ስራህን ታስፈልጣለህ። ኦልሬዲ ይኸውልህ ሚስትህ የምትወዳት አንተ ራስህን ስትወደው ነው። ከራስህ ደግሞ ስራን ታስበለጥ፣ ከሚስትህም ስራን ታስበልጣለህ ማለት ነው። ለስራ ትልቅ ቦታ አለኝ። ለስራ ትልቅ ቦታ አለ። ግን ደግሞ ሚስትህ ማለት የወደፊት የህይወት አጋሩ የልጆች እንትን እናት ነች አይደለ? እንዴት ከስራ ታስበልጣታለህ? ስራ ካልሰራ እንዴት ነው የምኖረው? ስራ ካልሰራ መኖር አትችልም። እርግጥ ስራ ካልሰራ መኖር አትችልም። ግን እኮ ለዛ ነው። ስለዚህ ግን እሺ መምረጥ አትችልም። እኔ ዳኒ ጨጓራህን የሆነ ነገር ቢያምር አረ የሆነ
اشي تفتنا تفتنا شكري تفتنا صقو ايوه ليش كبار كدرسش طول ابد اشي تسمع اشي كدي داني ايوه كمستنا كسراو ممرت سلاطاتو طاتطوال اوريدي مستو اونت ادلني انجي اندزي انا افكاري صح ادلا اندزي انا افكاري صح افكاري دي جي لي بتام ادلني انش والا واكاندا ادلك بتام دي جي لي بتام ادلني انش كديجيلينا كسري ممرت كمانا كما كديجيلينا كسري ممرت لمي كبد بكبد تشني بتام باونت باونت لبمينا كانا باونت اشي ودا كانت تيجي اون اشي استي እሺ ካሪየር ፋሚሊ አስወጣ አስወጣ እሺ ያጸቡ ጥያቄ ደግሞ ካሪየር ፋሚሊ አስወጪ ብትባይ ማን ታስወጫለሽ? እኔ አልጠጣም ካሪየር ፋሚሊ እኔ አልጠጣም እኔ ኦኬ ስለዚህ መልሻ አስወጫ እንግዲህ ማጠጭ ምቀርብ አስወጪ አስወጪ እንግዲህ ይሄንን ማይባል ነው እንትን አዝጣ እንትን አዝጣ ማለት ከባድ ነው እሺ ኦሬዲ እንትን ሴቶቹ ነው ልታስወጪ አሰብሽው ማለት ነው ቃል ኦሬዲ ዳሪን አላሰብሽው ኦኬ እሺ ስለዚህ ከቤዝና ከማርቲ ነው የሚወጣው አይደለ? አዎ ስለዚህ ማን ነው የሚወጣው? ያው ማርቲ ሲላስጣ አይቻል ማይቻል ካንቺ ውጪ ነው አንቺ ማስወጣ ነው ውጪ የተባልሽው እንጂ ምንድነው በጣም ማጉደቅ በዚህ ልክ ደስ አይለኝ እሺ አይ መጠጣት ከብቻል ማስወጣት ይከለሻል? አይ ቀለኝ እሺ እንግዲህ ቤዝና ማርቲ በእውነት አዝናለሁ ለዝመርጠረው እቺ ልጅ ኦሬዲ እንትን ማንኑ ነው አይታወቀም እስቲ እንግዲህ ማጎንጨትም ከተጎንጨሽ ምን ያህል እንደምትወጃቸው ነው ይማቀው ያ ማለት ነው ቢሆንስ ኢትዮጵያውያን አሁን ከዚህ በኋላ አንድ ጥያቄ ካልመለስ ክዳል ሻወር ነው ተስቶ ታቃለ አይደል ሁለተኛ ጥያቄ አልመለስክም በሚለው ማለት ነው ምን ይድንገ ጸጌ በጣም ህይወት መራራ ስለሆነችባት የጨው አልተሰማትም እሺ ዳን ሁለት ጥያቄ ነው ቀረው አንዱ መርጣ አንዱ የጋራ ጥያቄያችሁ ነው እሺ እሺ የዳን ጥያቄ ምን አለ የሚያስቀጥል ሆነ እስቲ እንግዲህ አሁን የመጨረሻው ጥያቄ አለ አንድ የጋራ ጥያቄ አላችሁ የዳን ጥያቄ አሁን አብረን ምን ነው ጀምረናል አው ይሄማ ይሄ ደግሞ ለሁለታችሁ ጋራ ጥያቄ ይሄ ደግሞ ለሶስታችንም ነው አሁን አብረን መኖር ጀምረናልና አሁን ካለኑ ሰዎች ምረጥባል ማለት ከኔ ከረሙ ከሮዚና ከሮያል ፋሚሊ ምረጥ ሰዎች ምረጥ የምትለው በደረጃ አስቀምጥ ማለት እንት አንደኛ ምርጥ ከምትለው ወደም ያስጠላው ወይ እሺ ተኩመን ይበታው ልበት ነው ነገር እኔ just ጥያቄው ነው አለመምረጥ መጠጣት ፍቅራቸውም እናየው በዚህ ነው እኔ ፍቅራቸውን ለማየት ያረኩት ጥረት ነው እሺ እኔ ሁላችሁም በኩል ላይ ነው ማለት ነው እሺ ወንድም ጓደኞች ማለት ነው እነሱ ናቸው ይችላል እሺ መምረጥ በጣም ከባድ ነው ከዚህ ከሌሎች ደረጃ ቦታ ደስ ኦኬ ስለዚህ አሁን ይሄን ካልመለስ ክዳል ወደ ሻወር ነው ገው ለሁለተኛ የምሽጠጣው ሶስተኛ ላይ ሻወር ነው ገው እሺ ይሄን ካልመለስክ ነው ስለዚህ ይሄንን የጋራ ኦሬዲ የሚያስጠጣ አይደለም የሚያስጠጣ አይደለም ስለዛ አሁን ይሄን ካልመለስክ ግን እንተን ተላለ ሾርት ውስጥ ያለ ገና ኮርቲን ተሰጥቶ ገና ኮርቲን ተያዘልኩ ኮርቲን ተያከለ በስተያት ያለ እሺ ስለዚህ ይሄን ካልመለስ ሾርት ውስጥ ያለ በሚለው ይሄንን ካልመለስ ኦኬ አሁን ካልመለስ ክሎስ ያለ ስለዚህ ተጣለ ይጣጣለ በመት ዳኒ ለኛ ያለው ፍቅር አሳይቷል የዩቲዩብ ቤተሰቦች ዳኒ ለያለ ያላችሁ ኮሜንት ጻፉለት አሁን ዳኒ ልቤን ይገብ ምን አልጠጣም እስቲ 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 ሀበል እስቲ ሀበል እስቲ ሀበል ቪዲዮ አለ እስቲ እና ያለ ቪዲዮ ቪዲዮ እና ያለ ቪዲዮ እና ያለ ካልጠጣ የዩቲዩብ ቤተሰቦቼ ዳኒ በሚቀጥለው በስራ ጫው እንዲጠጣ ብቻ እንመጣለን አሰብኩት ያንን ቴ አረ በእውነት ለኛ ያለን ፍቅር ያሳየን ዳኒ እሺ አሁን ወደ መጀመሪያው ጥያቄ ለጋራ እንጠይቃቸው
እሺ አሁን ይሄ ከሮያል ፋሚሊ አልወጣንም አሁን የመጨረሻ ጥያቄ ከሮያል ፋሚሊ በውበት ጥቡ በውበት ከሴቶቹ በውበት በቀደም ተከተል አስቀምጥ አንተ ከሶስቱ አወዳደር እሷ ከሁለቱ ታወዳድራለች አንተ በቀደም ተከተል ከሶስቱ አንደኛ እንትና ሁለተኛ እንትና ሶስተኛ እንትና ብለህ አወዳድር ይሄ ካልመለሰ ሻወር አንተ እግዚአብሔር ነው አያብዝ እኩ አበዛው አይደለም ይሄ ጥያቄ ነው just እሺ በውበት አወዳድር ማለት ሁለት ሰው አወዳድር ሁለት ሰው አይደለም ሶስት ሰው ቤዚ ማርቲ እና ደግሞ ጽፉ ኢየሱስ ምየራሰች ቆንጆ ነበርች እሺ እንደሱ በጣም ያብራራልን ዳን ተዘጋጅቷል ጽፉ ማን ነው ያማ ሁሉ ምየራሰች ቆንጆ እሺ ጽጌ ማን ነው ያማ ተፈቅደናል እንደዚህ ከዚህ አሁን ያጥ አሁን ከዲጂ ጋር አጣለው ነው እሺ ከዲጂ ጋር ተጣላፈርኩ እሺ ያጥ ቆንጆ ናላቸው ወጥቶ ነው ማለት አይደለም ማስቀመጣለብ አንደኛ እንትና ሁለተኛ እንትና ሶስተኛ እንትና ብለ ማስቀመጣለብ ይሄ ነው ያለው ቀርብ ምሽን ታገ እኮ ይቀርብ ባገ እሺ እንቻለው ደረጃ ልስጣችሁ አዎ ደረጃ ካልሰጠሽ አውሮ ሰርክ ቢዚ ከካሜራ ጀርባ ቢዚ ነው እሺ ቲምፕል በጣም ስለሞድ አንደኛ ቤዛ እሺ አንደኛ ቤዛ ሁለተኛ ዚያ ማርቲ ማርቲ ይኸውልሽ ኦሬዲ ሶስተኛ ነሽ ማለት ከሶስተው ሶስተኛ ሆንሽ ማርቲ ታስጠያለሽ እንደማለት ነው ቤዚ የሊደር ባባሴት ቤዚዬ እኔም አንደኛ ማስቀመጥሽ አልችል ነው ጽፉዬን ደግሞ ከአንደኛ ጎን ማስቀመጥሽ ሁለተኛ ያለ አንዷ ቁጥሯ ተከፍላ ሁለት ማስቀመጥሽ አልችል ነው ማርቲ ደግሞ አንዷ ተከፍላ ሶስተኛ ማስቀመጥሽ እኔ አልተፋፈለም ዳኒ ግን በዚህ ልክ አሁን ጽጌ ምን ይመጣላታል አንደኛ ወጥቶ ምን ይመጣላት እ ታዲያ ለምንድን ነው ሁለተኛ ማርቲ ጉድፈላ ማርቲ ቤዚ ምን ይመጣላታል አንደኛ ምንም አውጣላት ግን እንደኔ ከማብላት አስቀመጥ ከኩካፊ እኮ እሺ አሁን ጽጉ ይሄ ተይው እሺ ጽጉዬ ከሁለቱ ከማርቲና ከቤዚ ማን ነው አንደኛ ነው ሁለተኛ በድንገለኒ እኮ በዚ ደረጃ አንዳንዴ ቤዛ ታምረኛለች ከማርቲ ታምረኛለች አንዳንዴ ደግሞ ማርቲ ትበልጣለች ከቤዚ በቃ እንደዛ ነው ሜካፕ በሜካፕ ነው ያለው አይ ኖ አይደለም አንዳንዴ በቃ አልፎ አልፎ የሆነ ሰው እኮ የሆነ ለምሳሌ ጻፍ ስታይል ፊቱን የሚያምርለታል እናምንና አልፎ አልፎ በቃ እንደዚህ ማለት እኮ አሁን በደረጃ አስቀምጪ በቃ ካየሽ አንዳንዴ አልኩ ቤዛ አንደኛ አንዳንዴ ደግሞ ማርታ አንደኛ አንዳንዴ ታዩ ባይ ሁሌ አንድ እና ሁለት በይ አዎ ያለበለዚያ ጠጪ ምክንያቱም ሁለት እንትን ያለው አንቺ እኮ በጣም ነው እኮ ሻወር ነው ቤዛ አንደኛ ቤዛ እሺ ወይኔ ማርቲን አታምርም እኮ ነው እጅ ወይኔ እኔ ማርቲ በእውነት አዝናለሁ በጣም አይ ፊል ባድ ግን ምንድነው እኔ ለኔ አንደኛ ልጅ ማርቲዬ በዚህ ለኛ ማለኛ በዚህ መግለጽ የምፈልገው ነገር ሶስቱ ለኔ ቆንጆ ናቸው just ዳኒ ስላባ አጋጣሚ ሆኖ ደግሞ ማለት ነው በቃ በጣም እሺ አያንተ ከምትወዱ ማርቲ ቆንጆ ነው ስታለ ለምሳሌ ዲምፕል ስለምወድ ቢዚ ዲምፕል በጣም ነው የምወድላት ነንሱ ለኔ አሁን አንተም ቆንጆ ዲምፕል አለችሽ ጋር እኮ ቆንጆ ነች አልኩኝ ከዛ ጸጌም ደግሞ ራሷን ቢዚ ቆንጆ ናት ማርቲን ደግሞ የሚገርም የሚወድላት ነገር አለ ሁሉም የሚወድላቸው ቆንጆ ማስባቸው ነገር ግዴታ አቶ አስራኪ ነው እንጂ ማን ከመዱ ጋር ይወዳል ኦኬ ዳኒ እውነት የትልቅ ሰው አስተሳሰብ ያለው ሰው ነው ኦልሬዲ ትልቅ ሰው ነው እሺ አሁን የዩቲዩብ ተመልካቾቻችን ወደ መጨረሻው ጥያቄና ሶስታችንም ወደ ምንሳተፍበት ጥያቄ ገብተናል የመጨረሻው ጥያቄ አሁን በአገራችን ላይ የተከሰተ ባለው ነገር ምን ይሰማችኋል ከማንን ጀምር እሺ ምክንያቱም ያው በጣም ከባድ ሁኔታ ላይ ነን ያለነው አዎ በጣም ሀገራችን ላይ ያለው ነገር በጣም የሚያሳዝነው ምክንያቱም እያንዳንዱ ስራንም ሲሰራ ስጦታ ሲገባ ከምንም በላይ ሰላም ይቀድማል ንጹሃን ዜጎች እየሞቱ ነገ ያንተ ዋስትና ምንድነው ነገ እኛስ ላይ እንደዚህ ነገር አለመፈጠሩ ምንድነው እዛ ጋር እየሞቱ ያለው ወንድሞቻችን ናቸውና የዚህ ነገር መስ የሚሰጠን አካል ካለ ቢያንስ ሰዎች ንጹሃን ዜጎች ባይሞቱ ሰዎች የማይሞቱባት ሀገር ብትሆን ኢትዮጵያ እንደድሯችን ነው ከምንም በላይ ደግሞ ፍርድ እግዚአብሔር ነውና እግዚአብሔር ነው እንግዲህ ለሀገራችን ሰላምንና ደግሞ እንደዚህ ጥፋት ለሚያጠፉት ደግሞ እሱ መፍትሄ ይስጣል አዎ በጣም ተከታተል ነው ጀስት ይሄ ጥያቄ እኔንም ይመለከታል እና አሁን ሀገራችን ላይ የተከሰተ ያለው ነገር ዋናው ዳኒ እንዳለው ቅድሚያ ሰላም ነው የሚቀድመው ያ ነገር መጥቶ እኛ ቤት ላያንኳኳ ይችላል አሁን ላይ ላያንኳኳ ይችላል ነገር ግን ስራ ስትሰራ አሁን ዜና ስትከፍት ጥሩ ነገር ስትሰማና
መጥፎ ነገር ሰምተህ ስታደር እኩል አይደለም ስሜቱ። ነገ ጧት ወደ ስራ ስትሄጂ ጥሩ ነገር ሰምተሽ ስትሄጂ ይሁን ደስ ብሎሽ ነገሮችን ሰርተሽ ትመለሻለሽ። ነገር ግን መጥፎ ነገር ሰምተሽ በረጋታው ስትሄጂ ማንም አይነት ነገር ነው የሚፈጠረውና just አሁን ላይ ያለው ሀገራዊ ሁኔታው በጣም ነው የሚያስጠላው። እነሱ ለማናገር በጣም ነው የሚያስጠላውና እሱ ነገር ቢቀር መቅረቱ ግዴታ ሆኖ ሳለ ይሄ ምንድን ነው ይባሉ ሰው ይሄ መከፋፈሉ ምናምን ምናምን ሁሉ ይሄ ሰው የሚለው ነገር ቢያስተሳስረን ብዬ አስባለሁ። ነው ሰው የሚለው ነገር አንድ አንድ ምሰሶ ሆኖ ሰው የሚለው ነገር ላይ ሁላችንም ተጣብቀን ብንሄድ ብዬ አስባለሁ። እኔ እንደዛ ብዬ አስባለሁ። ጽጉ ምን ታስቢያለሽ? እኔ በእውነት ከሆነ እግዚአብሔር ምስክሬ በጣም ነው የሚፈራው። ስልክ እኔ አንድ ቀን ተኝቼ ስነሳ ኦኬ አለው እንደናም ብዬ ነው ማስበው። እግዚአብሔር ከልቤ ነውና በጣም ነው የሚያስፈራው። ምን መሰለህ እዚህ ላይ ከተተ ምንድነው ከአገራችን መጥፋት ያለበት ከድህነት በፊት ድንቁርና ነው። እውነት ሰው የሚያስብበት መንገድ አንዳንዴ ቲክቶክ ላይ ተለቆ ሳይ እንደዚህ የሚያስበው ነው። አሁን ስለ ቴዲ አፍሮ የሚናገሩት ኔጌቲቭ የሆነ ነገር ስለ ሀገራችን የሚናገሩት አማራ እኮ ሞት አይደል እስከ ማለት ድረስ የደረሰ ሰው ነው ያለው። እና በእውነት በጭንቅላታችሁ ነው የምታስቡት ወይም ደግሞ ውስጣችሁ የሆነ ደባል ነገር አለ? እንደዛ ብዬ ነው የማስበው። እና ሀገራችን ላይ ድንቁርና ቢጠፋ ድህነቱ ቀስ ብሎ ቢጠፋ ነገር ነው ብንተባበር ደግሞ ሞር እና እኔ ሲወራ ነው የሰማሁት። ቪዲዮ ምናምን ላሳይሽ ሲሉኝ ማለት ቪዲዮዎች ምክንያቱም በጣም እና ብቻ እኛ ከሌ እንደዚህ ያደርግ መንግስት እንደዚህ ያደርግ ምናምን ምናምን ሶስት ዓመት የተባለ ነገር ነው። ስለዚህ ከምንም በላይና ከማንም በላይ እግዚአብሔር ፍርዱን ይስጠን። እግዚአብሔር ይፍረድልን ለሁላችንም ማለት ነው ለሁላችንም ለጠፋውም በሙሉ እና ህፃናት፣ እናቶች፣ አባቶች፣ ወንድሞቻችን ነው እየተገደሉ ያሉት እና በሚያዘገነን ስሰማው ራሱ እኔ በጣም ነው የምፈራው። ለምን ነገ እናቴ እህቴ እንደዚህ አለምት ሆኖ በምን ዋስትና አለ? እና ከመንግስት በላይ ከምንም በላይ እግዚአብሔር ብቻ ይድረስልን እና ሰላሟን ያምጣላት ሀገራችን። እና በጣም ነው የሚያስፈራው ወቅቱ። እኔ ስለዚህ ርዕስ ሲነሳ ልቤ በጣም ነው የሚመታው። እና እግዚአብሔር እና በያለንበት ጸሎት እናደርግ እና ጸሎት አድርጉ ሁላችሁም። እንግዲህ ምረቱ ያምጣል። ልክ ነች። እንግዲህ ሶስታችንም ያልነው ሀሳብ አንድን ወገን ወግነን አንድን እንደዚህ እንትን ብለሰው ሁሉም ጋር ሰው የሚለው ነገር አስተሳስሮን እንትን ያለው ነገር ነው እንትን ምንድነው ውስጣችን ያለውን ነገር ነው ያወራ ነው። አሁን እንደዚህ ስለተከሰተ አይደለም፣ ከዚህ ቀደም በተከሰተው ነገር ብቻ አይደለም። ጀስት እየተፈጠረ ያለው ነገር ሰውኛ ባህሪ ስላልሆነ ከሱ ነገር እንውጣ ብለን ነው ያሰብን ሐሳባችንን የገለጽ ነው። እንግዲህ ውድ የዩቲዩብ ቤተሰቦቻችን እስካሁን ስለተከታተላችሁን በጣም እናመሰግናለን። ቀጣይ በሌላ ቪዲዮ እንመጣለን። በሌላ ቪዲዮ በአዝናኝ ቪዲዮና በአስተማሪ ቪዲዮ እንመጣለን። ቀጣይ ደግሞ ሮዚን እና ረሙን ይዤላችሁ እቀርባለሁ። ለዛሬው ጨርሰናል። ሰብስክራይብ፣ ሼር፣ ላይክ ማድረጋችሁን አትርሱ። እናመሰግናለን። እስቲ አንዴ ሰብስክራይብ እንላለን። አለ ሰብስክራይብ